Fios. Salam, salam, udde channel ebet saboch, indet nachu. Zari jellachu yemettawut. This clip lekwal na abren yemnaw yihonal, betam yigarm clip new. Yari negona milina hailu addis garami zefan lekwal abren bezefanu lay react minnarek yihonal. እስከ መጨረሻ አብረን እንድንሆን በአክብሮት ጋብዛችኋለሁ። ለዚህ ቻናል አዲስ ሆናችሁ ላይክ ሰብስክራይብ ሼር በማድረግ ወዳጅነታችሁ አይለየን እና እሺ አንድ ላይ አብረን እናየው ይሆናል። የቪዲዮን አሪፍ ነገር እናወጣለን። የሚያስጠላውን ፓርት እና ምን አዳዲስ ነገር ተጠቅመዋል የሚለው አብረን እናየው ይሆናል። ቀጥታ እሺ ወደ ሪአክቱ። በመጋሪያ ቲዩብ ላይ ቀረበልን። በመጋሪያ ኢንተርቴይንመንት ተዘጋጅቶ ቀረበ ነው። አስራስድስት ፕሮዳክሽን ይዞልን የቀረበ እንግዲህ 16 ፕሮዳክሽን ነው። ያሪና አኔ ሚላ ሻኩራ አምሮም ገና ሳልጀምረው ይሄ ቪዲዮ በጣም እየጓጓ ነው። በጣም አሪፍ አሪፍ ሎኬሽኖች ተጠቅመዋል እና ቢቱ ራሱ የሆነ ደስ የሚል ነገር አለው። ብቻ እስቲ እኔ ገና ነው ያለው ተጠራ ይመጣል ከተጠራ። በጣም አለባበሳቸው አንደኛ ነው እና ቀለል ያለ ነው። ባክግራውንዱ ሙጭ ላይ ሰማያዊ ባክግራውንድ ወጣረ እዚች ጋር ወንበር አረጋ በቃ ያበረኝ አያችሁት ቀለል ያለ ነው። ቦታው ብቻ በጣም ይገርም ቦታ ነው። ሎኬሽን የመረጡት አዲስ ሜካፕ ሰማይ ምድር ታቦ ሳራስ ጸልዬ ከኛው ለምዬ ዲኤንኤ በጣም ደስ አይልም? አሪፍ ነው ብቻ ቀለል ያለ ነገር ነው ግን በጣም ላይን ይስባል። አዲስ ነገር ነው ደግሞ ይዘው ያለ ሰከንታውቦ ሄፒን መቻስቦ አይናችን በተራጥሮ አሰንተኛ ደፋፎ ካደካ ለቢላይ እስከመጣ ከሰማይ ስከስከስከስለጋ ኮች አልገኝ እንደዚህ ቦታ በጣም ነው ደርኩት። ከልብሳቸው ጋር ምናምን ነገር ኦልድ ነገር ነው የተጠቀመው። ኦልዶቹ ነገር ራስ የሆነ ከለራቸው ምናምን በጣም ለየት አርጎታል። አሪፍ ቪዲዮ ነው በጣም ያምራል። የማታው ሲም በጣም ላይቱ ከለሩ ምናም በጣም አንደኛ ነው። ሰማይ ምድር ታቦ ሳላስ ጸንዬ ከኛው ለምዬ ስናሳ ከነዳምቦ በጣም ነው ያምረው። ይሄ ልብሱ በጣም ያምራላላ ከሰማዩ ጋርና ቢጫ በጥቁር አርጎበት ለምን ማስተባቦ አይናይን ስተከታትሞ አስቀረን ፍቅርሽ ተሞ Yeah, yeah.
ቦታውን አይታችሁታል? በጣም በቃላ ኦልድ ነገር ነው ግን በቃ ላይት ሲስተሙ በጣም አሪፍ አርጎ ላይት ሲስተሙን ሰርተውታል። በጣም ነው የሚያምረው ላይት ሲስተሙ። በጣም አሪፍ ቪዲዮ ነው ያሬድ ነጎ ቢራ ቢሮ ዋው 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 በጣም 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 ፈታ አርጎናል። በጣም አሪፍ ቪዲዮ ነው ያሬድ ነጎ በጣም እንወዳለን አሪፍ ቪዲዮ ነው ለቀቀልን በጣም ቲንክ ዩ ያምራላ ሲ ላይክ ሰብስክራይብ ሼር ማድረግ እንዳረሱ እስቲ አሳባችሁን እስቲ አጋሩኝ። በጣም በአይነቱ ለየት ያለ ቪዲዮ ነው ይዞልን የመጣው ሚሊና በጣም አሪፍ ቪዲዮ ነው ሰርተው ያቀርቡልን። ሊንኩን ከስራ አርጌላችኋለሁ እስቲ ገብታችሁ ቃኘት ቃኘት አርጉት። ቀጣይ እስክንገናኝ ቸርን ሰንበት። ፊልስ ፕሮዳክሽን ሁሌም አብረነን ፈታ ዘና የሚያረጉ አዳዲስ ሰዎችን ይዤላችሁ መጣለሁ። በሚቀጥለው እስክንገናኝ ቸርን ሰንበት። ተነሳከንተውቦ ልብህን መቻስቦ Fios.